ሰላም እንዴት ናችሁ? እኔ ፓፒዮ ነኝ። የፓፒዮ ኢምፓየር የተወሰኑት ዩቲዩብ ቻናል ነው። ባለፈው ስለ ፋርማሲካል ሰፕላይ ቼን ማኔጅመንት ቻፕተር ፎርን እያየን ነበረ። ብዙ ተከታታይ ሎጂስቲክ ሳይክሎችን አይተናል። የመጀመሪያው ሎጂስቲክ ሳይክሉ ላይ የመጀመሪያው ፋርማሲካል ሴሌክሽን የሚለውን አይተናል። ዘን we have seen how to quantify those selected pharmaceutical items ኳንቲፋይ ካደረግን በኋላ ስለ ፕሮኪውርመንት ነው ቀጣዩ ሎጂስቲክ ሳይክል። እሱም ፕሮኪውርመንት አይተን ነበር። ዛሬ ደግሞ ኢንቬንቶሪ ማኔጅመንትን ነው የምናየው ማለት ነው። ሶ ኢንቬንቶሪ ምንድነው? እሱ ኢንቬንቶሪ የምንለው ስቶራችን ውስጥ ያለ ስቶክ ፓይልስ ኦፍ አይተም ናቸው። ስቶራችን ውስጥ ያሉ አይተሞች ናቸው። እነዚህ ስቶራችን ውስጥ ያሉ አይተሞች they might be finished products ሊሆኑ ይችላሉ ወይም ሴሚ ፊኒሽድ ፕሮዳክቶች ሊሆኑ ይችላሉ። በሶሊድ መልክ በፍሉድ እና በጋሺየስ መልክ የሚገኙ ታይፕ ኦፍ ፕሮዳክቶች ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህን አጠቃላይ ስቶክ ፓይል ኦፍ አይተም ስቶራችን ውስጥ የሚገኙትን እንዴት አድርገን ነው ማኔጅ ማድረግ የምንችለው የሚለውን ነው የምናየው ማለት ነው። So by the end of this section we will explain inventory management system explain እናደርጋለን። ከዛን we will outline the inventory classification method የራሱ የሆነ classification method አለው እሱን እናያለን። then identify inventory control system and then understand the warehousing and a good medical store management practice ምንድነው እሱ የሚለው እናያለን። warehousing ማለት አጠቃላይ ይሄ ስቶራችን ማለት ነው። manage unusable ፋርማሲካል ፕሮዳክትስ እነዚህ ማንጠቀማቸውን አንዩዘብል ፋርማሲካል ፕሮዳክቶች እንዴት ነው እሱ ማኔጅ የምናደርገው? እንዴት ነው እሱ ዌስቴጅ ሳይክሉ እንዴት ነው የማያስፈልጉና ኤክስፓየርድ ያደረጉ ድረጎች እንዴት ነው እሱ ከማርኬት መውጣት ያለባቸው ከስቶራችን እንዴት ነው መወገድ ያለባቸው የሚለው እናያለን ማለት ነው። So inventories are stockpiles of items including raw materials, components, semi-finished and finished goods that can be processed, transported or used at a point of the supply chain. ስለዚህ ኢንቬንቶሪ የምንለው ምንድነው? እሱ those are stockpiles of items ናቸው ማለት ነው። እነዚህ stockpiles of items they include raw material ሊሆን ይችላል፣ components ሊሆን ይችላል፣ semi finished component ወይም ደግሞ finished goods ሊሆን ይችላል። that can be እነዚህ አጠቃላይ ማቴሪያሎች ኮምፖነንቶች ሴሚ ፊኒሽድ እና ፊኒሽድ ጉድስ ፕሮሰስድ ሊሆኑ ይችላሉ። ሴሚ ፊኒሽድ ከሆኑ ለፊኒሽድ ፕሮዳክት ለመድረስ they can processed የሚሆኑ ሊሆኑ ይችላሉ። አጊን ከስቶሩ ወስደን ትራንስፖርት የምናደርጋቸው ሊሆኑ ይችላሉ። ስለዚህ ፕሮሰስድ የሚሆኑትም እነዚህ ትራንስፖርት የሚሆኑትም ማቴሪያሎች at a point of the supply chain የምንጠቀማቸው ኢንቬንቶሪ እንላቸዋለን ማለት ነው። ስቶራችን ውስጥ ያሉትን እነዚህን ማቴሪያሎች ይሄን ማኔጅ ማድረግ ደግሞ ኢንቬንቶሪ ማኔጅመንት እንለዋለን። ስለዚህ ኢንቬንቶሪ ማኔጅመንት is planning and controlling inventory levels to meet the customer demand through the process of ordering, receiving, storing, issuing and recording inventory። ስለዚህ ከስተመር ዲማንድ አለ። ከስተመር የሚያስፈልገው ኳንቲቲ ወይም አማውንት ወይም ታይፕ ኦፍ ማቴሪያል አለ። ስለዚህ ያን ዲማንድ ፉልፊል ለማድረግ ፕላን ኮንትሮል የምናደርግበት ፕላን ኤንድ ኮንትሮሊንግ ኢንቨንተሪ ሌቭሉን ኮንትሮል ስናደርገው ኢንቨንተሪ ማኔጅመንት እንለዋለን። ምክንያቱም ስቶራችን ውስጥ ያለው አማውንት ኦፍ ስቶክ ፋይሎች they have to be controlled መደረግ አለባቸው። ዊዝ ስትራቴጂ አለው ማክስ ሚን ኢንቨንተሪ ኮንትሮል ሲስተም እንለዋለን። በስቶራችን ውስጥ ሚኒመም አለ፣ ማክሲመም መቀመጥ ያለበት ኳንቲቲ አለ። ስለዚህ ከሚኒመሙ ሲያንስ we have to order ማድረግ አለብን ቶሎ ብለን ወደ ማክስ እንዲገባልን ማለት ነው። ምክንያቱም ፕሮዳክቶች በተለይ ፋርማሲካል ፕሮዳክቶች ከስቶራችን ማለቅ የለባቸውም። ኮንቲኒየስ የሆነ አንኢንተረፕትድ ሰፕላይ ስለሚያስፈልግ ማለት ነው። ልክ እንደሌላ ነገር ለምሳሌ ከሱቃችን ወይም ከስቶራችን ብስኩት ቢያልቅ ምንም ችግር የለውም፣ ሌላ ብስኩት አለ። ወይም ከረሜላ ቢያልቅ ምንም ችግር የለውም፣ ዘይትን ቢያልቅ ያን ያክል ችግር የለውም። በሌሎች ነገሮች ሰፕሊመንት ይደረጋል። ግን ፕሮዳክቶች ፋርማሲካል ፕሮዳክቶች ቢያልቁ ሞት ሊያመጣ ይችላል፣ ዴዝ ሊያመጣ ይችላል። ስለዚህ ሞርቢዲቲ ሌቭል ሞርታሊቲ ሌቭልን ከፍ ሊያደርግ ስለሚችል they has to be uninterruptedly ኢንተረፕትድ ሳይደረግ ሰፕላይ መደረግ አለባቸው። ፎር ዚስ ደግሞ ኮንትሮል ማኔጅድ መደረግ አለበት ስቶክ ፓይል ኦፍ አይተሙ ማለት ነው። ስለዚህ ይሄን ማኔጅ ማድረግ ኢንቬንቶሪ ማኔጅመንት እንለዋለን። it plays a key role in meeting objective of the supply chain strategy። አጠቃላይ the objective of the supply chain strategy objective uninterrupted supply of pharmaceutical product እና fulfilling the customers demand on materials related to pharmacy and related to health products ማለት ነው። ሶ ይሄንን ሚት ማድረግ ነው አጠቃላይ ሰፕላይ ቼን ስትራቴጂው። ስለዚህ ይሄንን በጣም ሰፖርት ያደርጋል ማለት ነው። the pharmaceutical inventory policy are in place
ቱ ሰፖርት ኦርጋናይዜሽን ሚሽን። ስለዚህ ኢንቨንቶሪ ፖሊሲው ሙሉ አጠቃላይ የኦርጋናይዜሽኑን ሚሽን ጎል እና ኦብጀክቲቭ ሃይሊ ሰፖርት ያደርግልናል። ሶ ኢንቨንቶሪ ክላሲፊኬሽን እነዚህን ስቶክ ፋይልስ ኦፍ አይተም ስቶራችን ውስጥ ያሉትን ማቴሪያሎች ክላሲፋይ እናደርጋቸዋለን። ክላሲፋይ ስናደርጋቸው በተለያየ ሜትር ነው ክላሲፋይ እናደርጋቸው። ሜንሊ ኮንትሮል ለማድረግም ክላሲፋይ መደረግ መቻል አለባቸው። በኤቢሲ ክላሲፊኬሽን እና ቬን ክላሲፊኬሽን እንላቸዋለን። ኤቢሲ ክላሲፊኬሽን ዌር ዘ መኒ ጎስ ነው። ቬን ክላሲፊኬሽን ደግሞ ኦን ዋት ዘ መኒ ኢዝ ስፔንት ነው። ሶ ቬን ክላሲፊኬሽን ቪ ስታንድስ ፎር ቫይታል፣ ኢ ስታንድስ ፎር ኢሴንሻል ኤንድ ኤን ስታንድስ ፎር ኔሴሰሪ ድራግስ። ሶ እዚህ ጋር ኤቢሲ ክላሲፊኬሽን ካታጎሪ ኤ እና ካታጎሪ ቢ ነው ያለው። ሶ ካታጎሪ የምንላቸው ሃይሊ ኮስት የሆኑና በጣም ቅድሚያ የሚሰጣቸው ድረጎች ናቸው ካታጎሪ ኤ ውስጥ የሚመደቡት። በኮስት ካታጎሪ ኤ አነስ የሚሉ አዝ ዌል አስ በፕራዮሪቲ በቅድመ ሁኔታ ደግሞ ካታጎሪ ኤ አነስ የሚሉት ካታጎሪ ቢ ውስጥ የሚመደባሉ ማለት ነው። ቬን ክላሲፊኬሽን የምንለው ደግሞ it is a classification based on a critical nature of the product and a risk associated with stocking out። ስለዚህ based on their critical nature classify ስናደርጋቸው ደግሞ ቬን ክላሲፊኬሽን ነው። ሶ ቫይታል የምንላቸው ሃይሊ ላይፍ ሴቪንግ እና ክሩሻል የሆኑ ድረጎች ናቸው። እነዚህ ሃይሊ ፖቴንሻሊ ላይፍ ሴቪንግ ኤንድ ክሩሻል ቱ ፕሮቫይዲንግ ቤዚክ ሄልዝ ሰርቪስ። እነዚህ ቤዚክ ሄልዝ ሰርቪስ ፕሮቫይድ ማድረግ ይችላሉ። በጣም ክሩሻል የሆኑ ድረጎች ናቸው። በጭራሽ መታጠት የሌለባቸው ድረጎች ናቸው። ኤሴንሻል ደግሞ የምንላቸው አነስ የሚሉ ማለት ነው። ቢታጡም ያን ያክል ችግር ላይኖረው ይችላል፣ ግን ደግሞ ፎር ሃይሊ ኢፌክቲቭ አጌንስት ለስ ሲቪር በት ሲግኒፊካንት ፎርምስ ኦፍ ዲዚዝ በት ኖት አብሶሉትሊ ቫይታል ኢን ፕሮቫይዲንግ ቤዚክ ሄልዝ ኬር ፕሮቫይድ ለማድረግ አብሶሉትሊ ቫይታል አይደሉም እነዚህ ኤሴንሻል ድረጎች የምንላቸው። ኔሴሰሪ ደግሞ የምንላቸው ፎር ማይነር ኦር ሰልፍ ሊሚትድ ኢልነስ የምንጠቀማቸው ላይክ አይቦፕሮፊን አሁን ለምሳሌ ላይ ያን ያክል ላይፍ ሰስቴን ለማድረግ አይጠቅመንም። ፔይን ሪሊፍ ለማድረግ ነው። ኦቲሽን ኦቨር ዘ ካውንተር ማንም ሰው ሄዶ ከፋርማሲ ሊገዛው የሚችለው አይነት ፕሮዳክት ነው። ሶ እንደዚህ አይነት ፕሮዳክቶች ኔሴሰሪ ድረግ ናቸው ሲል መጥፋት የለባቸውም። ዳር ኔሴሰሪ አስፈላጊ ናቸው፣ ግን ናት ማች ላይፍ ቤዚክ ሄልዝም እንትን አያደርጉም፣ ሰስቴን አያደርጉም። ኢንቨንቶሪ ኮንትሮል ሲስተም ፐርፐዙ ምንድነው? እሱ ሶስት ፐርፐዞች አሉት አትሊስት። the first is to determine when the stock should be ordered or issued። መች ነው ስቶክ ኦርደር መደረግ ያለበት? ኢንቨንቶሪ ኮንትሮል ሲስተሙ ኦርደር መደረግ ያለበት አንድ ሚኒመም ሲደርስ ወይም ደግሞ ሪቪው ፔሪዱ አፍተር ዘ ሪቪው ፔሪድ ነው ማለት ነው። ምንድነው እሱ ሪቪው ፔሪድ? ምንድነው እሱ ሚኒመም ኢንቨንቶሪ ኮንትሮል ሌቭል የሚለው በኋላ እናያለን። ተርሞች አሉ ኢንቨንቶሪ ኮንትሮል ሲስተም ላይ የምንጠቀማቸው ቤዚክ ኪ ተርሞች አሉ፣ እሱም በኋላ እናያለን። ሶ ሶስት ኦብጀክቲቮች አሉት። የመጀመሪያው ዲተርማይኒንግ ዌን ዘ ስቶክ ሹድ ቢ ኦርደርድ ኦር ኢሹድ። በሁለቱ መካከል ኦርደርድ እና ኢሹድ መካከል ያለው ኢሹድ የሆነ ካምፓኒ ወይም ደግሞ አጠቃላይ ሴንትራል ሄልዝ ኦፊሱ አጠቃላይ ለጤና ተቋማት ኦርደር ሲሰጥ መድኃኒት ሲያከፋፍል ከላይ ወደ ታች ሲሆን ኢሹድ ይሆናል። ወይም ደግሞ የሆነ ካምፓኒ ሲሰጥ ማለት ነው። ወይን ሲሰጥ ኢሹድ እንላለን። ኦርደርድ የምንለው ደግሞ ምንድነው እሱ? ኦርደርድ የምንለው ልክ ጤና ተቋማት ወደ ላይ ቱ ዘ ሴንትራል ሄልዝ ኦፊስ ኦርደር ይሄን ያክል መድኃኒት ይሄን ያክል ፕሮዳክት ያስፈልገናል ብለው ኦርደር ሲያደርጉ ኦርደር እንለዋለን ማለት ነው። ስለዚህ ከታች ወደ ላይ ሲጠየቅ ፋርማሲካል ፕሮዳክት ይሄን ያክል ፋርማሲ ፕሮዳክት ያስፈልገናል ብለው ጠይቀው የሚያገኙት ያስ ኦርደር እንለዋለን። ከላይ ወደ ታች ደግሞ ይሄን ያክል ያስፈልጋቸዋል ተብሎ የሚሰጣቸው ደግሞ ኢሹድ ይባላል ማለት ነው። this is the difference between ordered and issued። so ፐርፐዙ የመጀመሪያው when stock should be ordered ወይም issued የሚለውን ዲተርማይን ያደርግልናል። again it determines how much stock should be ordered ምን ያክል stock should be ordered የሚለውን አይደንቲፋይ ያደርግልናል። when how much and the third purpose of inventory control system is to maintain an appropriate stock level of all products appropriate የሆነ stock level of all products maintain ያደርግልናል። a well designed and well operated inventory control system prevents shortage oversupply and waste of pharmaceuticals። በጣም well designed እና well operated የሆነ inventory control system ከሆነ አንደኛ ሾርቴጅ ምንም አይነት እጥረት አይኖረንም። ምንም አይነት እጥረት ከሌለ ደግሞ ምንም አይነት ኢንተራፕሽን አይኖረንም ማለት ነው። አጌን ኦቨር የሆነ ሰፕላይ አይኖረንም። ኦቨር ሰፕላይ ከሆነ ምንድነው እሱ ችግሩ? ፋርማሲካል ፕሮዳክቶች በጣም ሃይሊ ሰፕላይ ከተደረጉ ኤክስፓይሪ ዴት አላቸውና ኤክስፓይሪ ዴታቸው በጣም ትንሽ የሆነ ድረጎች ሊበላሹ ይችላሉ። ስለዚህ ሃይሊ ኮስቲ ሊሆን ይችላል ማለት ነው። ልንባከን እንችላለን ገንዘብ ላይ ማለት ነው። ዌስት ኦፍ ፋርማሲካሉም በዛው ልክ አሪፍ ነው የሚሆነው ዌል ዲዛይንድ የሆነ ኮንትሮል ሲስተም ማለት ነው። ይሄኛው ምንድነው እሱ የሚያሳየን ዋይ ላይ ያለው ኳንቲቲ ነው፣ ኤክስ ላይ ያለው ደግሞ አጠቃላይ ታይም ነው የሚገልጽልን።
ታይም ነው የሚገልጽልን። ሶ ኳንቲቲ አጠቃላይ ሴፍቲ ስቶክ ሌቭል አለ። እንደምናየው ሴፍቲ ስቶክ ሌቭላችን አለ። ሴፍቲ ስቶክ ሌቭል የሚባለው በጣም ይሄ ስቶራችን ግዴታ ሊኖረው የሚገባው ነው። ስለዚህ ግዴታ ሊኖረው የሚገባው አማውንት ኦፍ ማቴሪያል ነው። ከዚህ በታች መሆን የለበትም። ከዚህ በታች ከሆነ ሚኒመም ስቶክ ሌቭል ነው። ሶ ዩ ሃቭ ቱ ኦርደር ወይም ኢሹ ማድረግ አለበት ቶሎ ማለት ነው። እዚህ ጋር የምታዩት ሊድ ታይም የሚባለው ምንድነው? እሱ የሆነ ፋርማሲካል ፕሮዳክት የሆነ ፕሮዳክት አዘን ፕሮዳክቱ እጃችን ላይ ገብቶ ለጥቅም አቬይለብል እስኪሆን ድረስ ያለው ታይም ነው ሊድ ታይም የሚባለው። ለምሳሌ እኔ ዛሬ ባዝ የሆነ ሴንትራል ኦፊስን ባዘው የዛሬ ሳምንት ቢያመጣልኝና ፕሮዳክቱን ብሸጠው፣ ስለዚህ አንድ ሳምንት ሊድ ታይሜ አንድ ሳምንት ነው ማለት ነው። ባዘዝኩበትና ፕሮዳክቱ እጄ ላይ በደረሰበት መካከል ያለው ሰዓት ወይም ቀን ሊድ ታይም እንለዋለን። ኳንቲቲ ደግሞ ይሄኛው አጠቃላይ ፋርማሲካል እንትናችን በሚኒመም እና በማክሲመም መካከል ያለው ኳንቲቲ ነው ማለት ነው። ማክሲመም እችኛው ከአረንጓዴዋ በላይ ያለችው ማክሲመም ነው። ከቀዩ በታች ያለው ሚኒመም ነው። መሀል ላይ ያለው በሚኒመም እና በማክሲመም መካከል ኖርማል ስቶክ ሌቭሉ ኳንቲቲ እንለዋለን ማለት ነው። ሶ ኪ ኢንቬንተሪ ኮንትሮል ተርሞች ማክሲመም ሚኒመም ኢንቬንተሪ ኮንትሮል ሲስተም ይሄኛው ምንድነው? እሱ ኢት ኢዝ ኤ ሲስተም ዳት ኢዝ ዲዛይንድ ፎር ኢንሹሪንግ ዘ ኳንቲቲ ኦፍ ስቶክ ፌል ኢን አን ኤስታብሊሽድ ሬንጅ። ኳንቲቲ ኦፍ ስቶክ ፌል ኢን አን ኤስታብሊሽድ ሬንጅ። ማክሲመም ስቶክ ኳንቲቲ ላርጀስት አማውንት ኦፍ ኢች ፋርማሲካል if each pharmaceutical facility should hold at any one time። ስለዚህ ማክሲመም አማውንት ኦፍ ኳንቲቲ ማክሲመም ስቶክ ኳንቲቲ እንለዋለን። ሚኒመም ደግሞ የምንለው ሚኒመም ኳንቲቲ ኦፍ ፕሮዳክትስ ዛት ፋርማሲካል ፋሲሊቲ ካን ሆልድ። ሪቪው ፔሪድ ስቶክ ደግሞ የምንለው ስቶክ ሌቭላችንን ስቶራችንን እንትን የምንልበት ይሄ ቼክ የምናደርግበት ምን ያክል ፕሮዳክቶች እያለቁብን ነው፣ ምን ያክል መግባት አለበት የሚለውን ለመወሰን የትኞቹ ፕሮዳክቶች ናቸው እያለቁ ያሉት የሚለውን ቼክ የምናደርግበት እያንዳንዱ ፔሪድ ጋፕ ወይም ኢንተርቫል ሪቪው ፔሪድ ስቶክ እንለዋለን። ኤ ሩቲን ኢንተርቫል ኦፍ ታይም ቢትዊን አሰስመንት ኦፍ ስቶክ ሌቭል ቱ ዲተርማይን ኢፍ አዲሽናል ስቶክ ኢዝ ኒድድ። ሴፍቲ ስቶክ ሌቭል የምንለው ኢት ኢዝ ኤ ስቶክ ዳት ሹድ ኦልዌይስ ቢ ኦን ሃንድ ቱ ፕሪቨንት ስቶክ አውትስ። ሶ ዘ ስቶክ ዳት ሹድ ኦልዌይስ ቢ ኦን ሃንድ ቱ ፕሪቨንት ስቶክ አውትስ ኢዝ ኖን አዝ ሴፍቲ ስቶክ ሌቭል እንለዋለን ማለት ነው። ኦልዌይስ ኦን ሃንድ ሁሌም እጃችን ላይ መሆን ያለበት አማውንት ኦፍ ስቶክ ማለት ነው። መታጣት የሌለበት ሴፍቲ ስቶክ ሌቭል እንለዋለን። ሊድ ታይም የምንለው ቅድም እንዳለው ዘ ታይም ቢትዊን ኒው ስቶክ ኢዝ ኦርደርድ ኤንድ ዌን ኢት ኢዝ ሪሲቭድ ኤንድ አቬይለብል ፎር ዩዝ። ቅድም እንዳለው ማለት ነው። አዘን እጃችን እስኪገባ ያለው ፔሪድ ሊድ ታይም እንለዋለን። ኢመርጀንሲ ኦርደር ፖይንት በጣም when the level of stock that triggers an emergency order trigger ለማድረግ የምንገደድበት ታይም ማለት ነው። በጣም ከሚኒመም ኢንቬንተሪ ሌቨላችን በጣም ሲያንስ ማለት ነው። ሶ ታይፖች አሉት ማክሲመም ሚኒመም ኢንቬንተሪ ኮንትሮል ሲስተም። ይሄን ስቶክ ፋይል ኦፍ አይተም ስቶራችን ውስጥ ያለውን ኮንትሮል ማኔጅ ለማድረግ ታይፖች አሉ። ሶስት ሜንሊ የምንጠቀማቸው ታይፖች አሉ። የመጀመሪያው ፎርስድ ኦርደሪንግ ወይም ፊክስድ ሲስተም የምንለው ሲሆን ሁለተኛው ኮንቲኒየስ ሪቪው ሲስተም ነው። ሶስተኛው ስታንዳርድ ሲስተም ነው። የመጀመሪያው ፊክስድ ኦርደሪንግ ወይም ፊክስድ ሲስተም የምንለው ፎርስድ ኦርደሪንግ ወይም ፊክስድ ሲስተም የምንለው ኢትዮጵያ ውስጥ የምንጠቀመው ታይፕ ኦፍ ኢንቬንተሪ ኮንትሮል ሲስተም ነው። ይሄ ፊክስድ ኦርደሪንግ ምንድነው እሱ የሚያደርገው መች ነው ማዘዝ የሚጀምረው? አት ዘ ኢንድ ኦፍ ዘ ሪቪው ፔሪድ ነው። ሪቪው ፔሪድ ምንድነው ሰው ብያቸዋለሁ። ስቶክ ሌቭላችን ውስጥ ያለውን አጠቃላይ ፕሮዳክቶች ማቴሪያሎች ቼክ የምናደርግበት ማለት ነው። ከዛ ማቴሪያል እያንዳንዱን ቼክ አድርገን ላነሱት ማቴሪያል እያንዳንዱን ቼክ በምናደርግበት ታይም የምናዝበት ናቸው ማለት ነው። ልክ ቼክ አድርገን ስንጨርስ ካዘዘን ፎርስድ ኦርደሪንግ ነው እየተጠቀምን ያለ ነው። ልክ በጣም ማቴሪያሉ ሲያንስ ከሆነ የምናዘው ለምሳሌ 50 ካርቶን ፓራስታሞል ካለኝ ልክ አንድ ካርቶን ብቻ ሲቀረኝ በጣም ሚኒመም ሌቭል ላይ ስደርስ የማዝዝ ከሆነ ተጨማሪ ካርቶን ኦፍ ፓራስታሞል ዳት ኢዝ ኮንቲኒየስ ሪቪው ሲስተም እንለዋለን። ስታንዳርድ ሲስተም ደግሞ የሚባለው at the end of a review period for those of the minimum stock level ማለት ነው። ልክ ቼክ አድርጌ ስቶክ ሌቭልን ሁሌ መንዝሊ ከሆነ ቼክ የማደርገው ሪቪው ፔሪድ መንዝሊ ከሆነ ልክ በወሩ በመጨረሻ ቼክ አድርጋለሁ ስቶሪ ማለት ነው። ቼክ ሳደርግ በጣም ሚኒመም ሌቭል ላይ የደረሱ ፕሮዳክቶችን ድጋሚ ያዛለሁ ማለት ነው፣ እንዳያልቁብኝ ማለት ነው። እንደዛ ከሆነ ስታንዳርድ ሲስተም እንላለን ማለት ነው። ስታንዳርድ ሲስተም የሁለቱን ፎርስድንም የኮንቲኒየስንም አንድ ላይ እንደያዘ ነው ማለት ነው። ሶ ፎርስድ ኦርደር ምንለው ትሪገር ፎር ኦርደር at the end of the review period. Continuous review system trigger ordering when the facility reaches minimum months of supply. Standard system ምንለው trigger ordering at the end of the review period for the commodities that are at the minimum ማለት ነው።
the difference between እነዚህ three inventory control system is trigger for placing an order or issuing receipt ላይ በሶስቱ inventory control system ታይፖች መካከል ያለው ልዩነት መች ማዘዝ እንዳለባቸው ላይ ቤዝድ ይሆናል ማለት ነው። ስለዚህ መች ነው እሱ ተጨማሪ ፕሮዳክት የምታዙት ሲባል at the end of my review period ከሆነ forced ordering ወይም fixed system ነው ኢትዮጵያ የምትጠቀመው። at the end when my stock level is at the minimum ከሆነ continuous review ነው። at the end of the review period for those of items that are at minimum level ከሆነ ደግሞ standard system ነው ማለት ነው። ሶ ይሄኛው ሎጂስቲክስ ሲስተም ኢትዮጵያ ውስጥ ያለው ነው ማለት ነው። ሶ ሌቭሎች አሉ። ሪቪው ፔሪድ ማክሲመም መንዝ ኦፍ ስቶክ የሚለው አለ። ሚኒመም መንዝ ኦፍ ስቶክ እና ኢመርጀንሲ ኦርደር ፖይንት ናቸው። እነዚህ ናቸው ኢትዮጵያ የምትጠቀመው ሲስተሙ ማለት ነው። ሶ ኦርደር ወይም ኢሹ ኳንቲቲ እንዴት ነው ካልኩሌት የሚደረገው? ኦርደር ኦር ኢሹ ኳንቲቲ ኢዝ ካልኩሌትድ ኦርደር ያደረግነው ወይም ኢሹ የተቀበልነው ኳንቲቲ መቀበል ያለብን ኳንቲቲ ወይም ደግሞ ማዘዝ ያለብን አማውንት ኦፍ ኳንቲቲ ካልኩሌት የሚደረገው ማክሲመም ስቶክ ኳንቲቲ ስቶክ ሌቨላችን መያዝ የሚችለው ማክሲመም ኳንቲቲ ሲቀነስ እጃችን ላይ ያለው ፕሮዳክት ጊቭስ ኦርደር ወይም ኢሹ መደረግ ያለበት ነው ማለት። ስለዚህ ምን ማለት ነው? እሱ ባጭሩ ስቶራችን ውስጥ የሆነ አክል አማውንት ኦፍ ፕሮዳክት አለ፣ ማዘዝ ያለብን የሆነ አክል አማውንት ኦፍ ፕሮዳክት አለ። ስለዚህ ማዘዝ ያለብንን ለማወቅ ስቶራችን መያዝ የሚችለው ወይም እንዲይዝ የተፈቀደለት ማክሲመም ኳንቲቲ ሲቀነስ ስቶር ኦን ሃንድ ማለት ነው እጃችን ላይ ያለው ኳንቲቲ። ሶ the difference given order or issue quantity ይሰጠናል ማለት ነው። if there is not received previously ኦርደር ካላደረግን ደግሞ ኳንቲቲ ኦን ኦርደር as addition ይጨመርበታል ማለት ነው። which is maximum stock quantity minus stock on hand plus the quantity on order. type of maximum minimum inventory control system ነው እያየን ያለ ነው። ስቶክ ስታተስ ምንለው ደግሞ ምንድነው? እሱ ይሄኛው የሆነ ፋርማሲካል ማቴሪያል ስቶራችን ውስጥ ገብቶ ምን ያክል ነው ስቶራችን ውስጥ መቆየት የሚችለው ወይም to determine how long the supplies will last in our pharmaceutical store, that is stock status እንለዋለን። it is calculated as stock on hand divided for average monthly consumption። ስለዚህ እጃችን ላይ ያለው አጠቃላይ ስቶር ኦን ሃንድ ሲካፈል አቨሬጅ ያን እጃችን ላይ ያለውን ስቶክ መንዝሊ ኮንሰፕሽኑ ምን ያክል ነው ለሚለው እናካፍለዋለን ማለት ነው። ስለዚህ ያ መንዝ ኦፍ ስቶክ ኦን ሃንድ ይሰጠናል ማለት ነው። ሶ ዚስ ኢዝ ኤክሰርሳይዝ ኤግዛማችን ላይ አይወጣም፣ ብዙም ኤግዛም ላይ አይወጣም፣ ግን ጉድ ኢፍ ዩ ወርክ ኢት። ሶ ፎርስድ ኦርደሪንግ ማክሲመም ሚኒመም ቀደም እንዳለው ነው። ሶ ኢንቨንተሪ ኮንትሮል ሲስተም ኦፍ ኢትዮጵያ ነው። ኦል ፋሲሊቲስ are required to report on a fixed schedule for all products fixed በሆነ schedule ሪፖርት ማድረግ አለባቸው። ሶ ኪፐር ዲሲሽኑ እዚህ ጋር ምንድነው? እሱ አንደኛ at the end of each review period review all stock levels and order or issue enough stock to bring the level up to the maximum at the minimum ልክ at the review ሲደርስ review ልክ ቼክ አደረገ በኋላ ስቶሩን ቼክ አደረገ በኋላ at the end of each review period ለተናንሽ እንትኖች የሚያስፈልገውን ማክሲመም ለመድረስ የሚያስፈልገውን ያክል ያዛል ማለት ነው። ለምሳሌ ይሄ ምንድነው? እሱ ኤግዛምፕል ፓራስታሞል ማክሲመም ስቶክ ሌቭል ኦፍ ፓራስታሞላችን 10 ካርቶን ቢሆን እጃችን ሚኒመሙ ደግሞ 2 ካርቶን ቢሆን ቼክ እናደርጋለን። ስለዚህ 2 ካርቶን ሲሆን ምንድነው የፓራስታሞል ስፔሲፊክ ካልኩሌሽን ማለት ነው። ስለዚህ ስንት ነው ማዘዝ ያለብን? ማክሲመም እንዲሆን 8 ነው ማዘዝ ያለብን። ኢቡፕሮፊን ደግሞ በ2 እና በ10 መካከል ቢሆን እሱ እጃችን ላይ 5 ካለ at the end of each period ማለት ነው እጃችን ላይ 5 ካለ ማክሲመም ለማድረስ ምን ያክል የሚያስፈልገው? 5 ነው የሚያስፈልገው ተጨማሪ ማለት ነው። አስፕሪን 8 ካለ እጃችን ላይ ማክሲመም ለማድረግ 2 ነው የሚያስፈልገው ማለት ልክ እንደዛ at the end of each review period ማዘዝ ማለት ነው። place an emergency order if the stock level በጣም የማንኛውም ስቶክ ሌቭል for any item below the minimum ከሆነ ኢመርጀንሲ ኦርደር ያስፈልገዋል። አድቫንቴጅ ኦፍ ፎርሰድ ኦርደር ማክስ ሚኒመም መጠቀማችን ምንድነው? እሱ ጥቅሙ አንደኛ ሩል ፎር ሪሰፕላይ ሲምፕል ነው። ኢዚየር ቱ ኢንሹር ዲ አቬይላቢሊቲ ኦፍ ትራንስፖርት ሪሶርስ አቬይላቢሊቲን ኢንሹር ለማድረግ በጣም ቀለል ያለ ነው ይሄኛው ሲስተም። ኤቭሪ ፋሲሊቲ ኦርደር ኦር ኢዝ ሪሰፕላይድ አት ዘ ኤንድ ኦፍ ኤቭሪ ሪቪው ፔሪድ ኖ ኒድ ኦፍ ስቶክ ኪፐርስ ኮንስታንትሊ አሰስ ስቶክ ስታተስ። ኮንስታንትሊ ስቶክ ስታተስን አሰስ ማድረግ አይጠበቅባቸው። ልክ ሪቪው ፔሪዱ ለምሳሌ መንዝሊ ከሆነ ቼክ የሚያደርጉት ሌቨል ሱቃቸውን መንዝሊ ነው ቼክ መደረግ ያለበት ማለት ነው። ስለዚህ በየጊዜው አሰስ ማድረግ አይጠበቅበትም። ዲስአድቫንቴጅ ኦፍ ዩዚንግ ዚስ ፎርስድ ኦርደሪንግ ሲስተም ምንድነው? እሱ ጉዳቱ ምንድነው? እሱ the order for some item may be for small quantities አንዳንድ አይተሞች ግዴታ በወሩ መጨረሻ ላይ
ማዘዝ ግዴታው ስለሆነ 9 እንኳን ቢሆን አንድ ካርቶን ማዘዝ አለበት ማለት ነው 10 ለመሙላት። ስለዚህ ስሞል ኳንቲቲዎች ኦርደር ሊሆኑ ይችላሉ በዚህ ሲስተም። ይሄ ደግሞ ዲስአድቫንቴጅ ነው። ፎርስድ ኦርደሪንግ ቫሪዬሽን ዴሊቨሪ ትራክ ሲስተም ፎርስድ ኦርደሪንግ ቫሪ ያደርጋል ቢኮዝ ኦፍ ዴሊቨሪ ትራክ ሲስተም። ይሄኛው ቶፒንግ አፕ ወይም ደግሞ ቫንደር ማኔጅድ ኢንቬንተሪዎች አሉ። ኤትራክ ኢዝ ሎድድ ዊዝ ሰፕላይ አት ዘ ኤንድ ኦፍ ዘ ሪቪው ፔሪድ። በእያንዳንዱ ኤንድ ኦፍ ሪቪው ፔሪድ ውስጥ ትራኩ ሎድድ ይደረጋል ማለት ነው። the truck and a delivery team travel to each ከዛ በኋላ ሎድድ የተደረገው ይሄኛው ትራክ በእያንዳንዱ ፋርማሲካል ሄልዝ ፋሲሊቲዎች ይሄድና አስፈላጊያቸውን ይሰጣቸዋል፣ ዌስቱንም በዛው ይቀበላቸዋል ማለት ነው። አሰስ the stock and leave or top up an amount of each products። አድቫንቴጅ ኦፍ ፎርስድ ኦርደሪንግ ዴሊቨሪ ትራክ ሲስተም መጠቀማችን ምንድነው? እሱ ይሄ ትራኩ አጠቃላይ መኪናው ወይም ጭነቱ ይሄድና ለእያንዳንዱ ፋሲሊቲ ነው የሚያከፋፈለው ብያቸዋለሁ፣ አንድ ሎድ ተደርጎ ማለት ነው። ምንድነው እሱ ይሄን መጠቀም አድቫንቴጁ? አንደኛው ሊድ ታይማችን 0 ነው። ስለዚህ በአዘን እጃችን እስኪገባ ያን ያክል አይፈጅብንም ማለት ነው። ልክ እሱ ራሱ ነው የሚያከፋፍልና the end of each period ፊክስድ የሆነ ቀን አለው ማለት ነው። ሎወርስ that's why it is called fixed የተባለበትም ለዛ ነው። ሎወርስ the minimum and the maximum stock level ሚኒመም ማክሲመም ሌቭል ሎወር ያደርግልናል at constant ስለሆነ ዴሊቨር የሚያደርገው። damaged or expiry products can be put back on the truck for disposal። damaged ወይም expired ያደረገ ፕሮዳክት ስቶራችን ውስጥ ካለ ልክ ትራኩ አዲሱን ፕሮዳክት ሲያስረክበን expired ያደረገውን እና wasted መደረግ ያለበትን ፕሮዳክት መልሰን እንሰጠዋለን። ዲስአድቫንቴጁ ምንድነው? እሱ ይሄን ሲስተም መጠቀም ትራክ ሲስተም መጠቀም all types of maximum minimum system rely on their delivery track ላይ ሁሉም ሪሌይ ያደርጋሉ። ሶ ሁሉም እዚህ ትራክ ላይ ሪሌይ የሚያደርጉ ከሆነ if this track በሆነ ምክንያት ፌል ቢያደርግ the whole system break down ያደርጋል፣ ሻት ያደርጋል። ይሄ ደግሞ በጣም ከባድ ነገር ነው ማለት ነው። the system is vulnerable to break down። this is all about the forced ordering inventory control system. The next type of inventory control system maximum inventory control system is continuous review። continuous ምንለው መች ነው እሱ የምናዘው? አጠቃላይ እነዚህ ኢንቨንቶሪ ሚኒመም ማክሲመም ኢንቨንቶሪ ኮንትሮል ሲስተም ሶስት ናቸው ብለናል። ሶስቱ ክላሲፊኬሽን ቤዝድ ኦን መች ማዘዝ እንዳለብን ፕሮዳክቶችን ማለት ነው። መች ነው ማዘዝ ያለብን? at the end of each review period ነው ከተባለ it is fixed አይደለ? ወይም forced ordering ነው የምንጠቀመው። if it is at the end of each period ሆኖ each review period ሆኖ በምንድነው እሱ ሚኒመም ስቶክ ሌቭል ላይ ለደረሱ ከሆነ የምናዘው we call it standard ነው የምንለው። if for those ስቶክ ሌቭላችን ውስጥ በጣም ትንሽ አማውንት ለቀሩ ፕሮዳክቶች ከሆነ የምንጠቀመው the second which is the continuous review system ነው የምንጠቀመው ማለት ነው። so what is continuous review max minimum system የሚለውን ስናይ a sufficient number of staff must be available in the office. team leaders are away making deliveries. require large trackers which always carry more stock than they will actually deliver። እነዚህ አጠቃላይ ትራኮቹ more stock ነው always ካሪ የሚያደርጉት ማለት ነው። ስቶር ኪፐር ዲሲሽን ሩሉ ምንድነው? እሱ እዚህ ጋር review the stock level of each item every time you make an issue. if the stock level is at the minimum ላይ ከሆነ እናዛለን ማለት ነው። so the least appropriate for most health programs it is ያን ያክል አንጠቀሙም። least appropriate for most health programs continuous supply continuous minimum maximum control inventory control system ብዙ አንጠቀመውም ይሄኛው ማለት ነው። least appropriate ነው። in a continuous review system the review period is not fixed። በዚህ በኮንቲኒየስ ሪቪው ሲስተም ውስጥ ሪቪው ፔሪዮዳችን ፊክስድ አይደለም። ልክ ሲያንስ ነው ፕሮዳክቱ ሲያንስ ሚኒመም ጋር ሲደርስ ነው የምናዘው ማለት ነው። ሶ ፊክስድ አይደለም። the store keeper must know both the maximum and the minimum stock levelን ማወቅ አለበት ስቶር ሲስተሙ ማለት ነው፣ ስቶር ኪፐሩ ማለት ነው። ስለዚህ ሚኒመም ሲደርስ ያዛል ማለት ነው። ስቶር ኪፐር does not need an emergency order point አያስፈልገውም። ምክንያቱም ለምንድን ነው እሱ የማያስፈልገው? ኮንቲኒየስሊ አሰስ ስለሚያደርግ ሚኒመም ማክሲመሙን ለሚኒመም ለደረሱት ለእያንዳንዱ ቶሎ እንትን ይላል ማለት ነው። ያዝና ወደ ማክሲመም ያደርሳቸዋል ሌቭሉን ማለት ነው። ሶ ያን ያክል ያስቸግረው ኢመርጀንሲ ኦርደር ፖይንት ማለት ነው። ኮንቲኒየስ ሪቪው ሲስተም must be a pull system መሆን አለበት ግዴታ።
የፑል ሲስተም ነው። ኮንቲኒየስ ሪቪው ሲስተም መስቢ ፑል ሲስተም ምንድነው እሱ? ፑል እና ፑሽ ሲስተም የሚባሉ ኮንሰፕቶች አሉ። ፑል ሲስተም የምንለው አንድ ፋሲሊቲዎች ይሄን ያክል ፋርማሲካል ፕሮዳክት ይሄን ያክል መድኃኒት ያስፈልገናል ብለው ማዘዝ ሲችሉ እና ያዘዙትን ሲያገኙ ፑል ሲስተም እንለዋለን። ፑሽ ደግሞ ከላይ ወደ ታች ይሄን ያክል ፋርማሲካል ፕሮዳክት ያስፈልጋቸዋል ተብሎ ሲታዘዝ ሲሰጣቸው ዲስትሪቢዩተር ሲሆን ከላይ ወደ ታች ዳሪዝ ፑሽ ሲስተም እንለዋለን። አድቫንቴጅ ኦፍ ኮንቲኒየስ ሪቪው ማክሲመም ሚኒመም ሲስተም አድቫንቴጁ ምንድነው? እሱ the rule for resupply is simple reaching minimum ልክ ሩል ፎር ሪሰፕላይ ሲምፕል ነው ሩሉ ማለት ነው። ሪሰፕላይ ለማድረግ ልክ ሚኒመም ሲደርሱ ሌቭሎቹ ፓራስታሞን ሚኒመም ለምሳሌ ሚኒመማቸው ሁለት ካርቶን ከሆነ ልክ 2 ካርቶን ሲደርስ ማዘዝ ነው የሚጠበቅብን ማለት ነው። የላይኛው ግን ልክ at the end of the review period ማዘዝ ነው የሚጠበቅብን። የላይኛውም ያው ሩል ፎር ሪሰፕላይ ሲምፕል ነው። the system is more responsive and flexible ሲስተማችን more responsive and flexible ነው። small orders are eliminated እዚህ ላይ ስሞል ኦርደሮችን አናዝም። ልክ ሲኖር ለምሳሌ ስቶራችን ውስጥ ልክ ሚኒመም ሲደርስ ስለሆነ የምናዘው ያን ያክል ስሞል ኳንቲቲ አናዝም ማለት ነው። እኛ በፈለግነው ልክ ሚኒመም ላይ ሲደርስ ስለሆነ ፕሮዳክታችን የምናዘው ያን ያክል በጣም ጥቃቅን የሆኑ አንድ ካርቶን ምናምን አናዝም። So this is advantage of using continuous review max minimum system. ዲስአድቫንቴጁ ምንድነው? እሱ ትራንስፖርቴሽን ሪሶርስ አር ሃርደር ቱ ስኬጁል ትራንስፖርቴሽንን ሪሶርሱን ስኬጁል ለማድረግ ሃርደር ነው። ልክ እንደቀድሞ በወር አንዴ ወይም አት ዘ ኤንድ ኦፍ ዘ ሪቪው ፔሪድ አይመጣልንም። ልክ ፎር ለእያንዳንዱ ሚኒመም ሲደርስ ነው ምናዘውና እሱን ስኬጁል ማድረግ ትንሽ ከባድ ነው። ኦቨርሎድ ስቶር ኪፐርስ ኢን ላርጅ ፋሲሊቲስ ዊዝ ኤ ላርጅ ነምበር ኦፍ ፕሮዳክትስ ኦቨርሎድ ያደርጋቸዋል። ስቶር ኪፐሮችን ላርጅ ፋሲሊቲ ውስጥ ያሉትን ዊዝ ላርጅ ነምበር ኦፍ ፕሮዳክት ኦቨርሎድድ እንዲሆን ያደርጋቸዋል። ዲስአድቫንቴጅ ኮንቲኒየስ ሪቪው ሲስተም ቫሪዬሽን ላይ ደግሞ ሁለት ቢኖች ካሉ አጌን ሪሰፕላይ ሩል ኢዝ ዘ ቴም ነው። ሪሰፕላይ ሩሉ ዘ ዲፍረንስ ዘ ዌይ ኦፍ ዲተርማይኒንግ ልዩነቱ ምንድነው? ዌይ ኦፍ ዲተርማይኒንግ ዌን ዘ ሚኒመም ሃዝ ሪችድ መች ነው ሚኒመም ሪችድ ያደረገው የሚኖር አንድ ዲፈር የሚያደርጉት ሁለት ኢኳል ቢንስ ኦፍ ኢች ኢንዲቪጁዋል ፕሮዳክት ቢኖረን የመጀመሪያው ስዕሉ ላይ እንዳለ የመጀመሪያው ቢን ባዶ ሲሆን that is our minimum ማለት ነው። ስለዚህ the mean is reached, so try to order for additional beans ማለት ነው። so advantage of continuous review system variation, it requires less training than the normal pool system. less training ነው የሚፈልገው፣ ምንም አይነት ካልኩሌሽን ወይም ፔፐር ወርክ አያስፈልገውም። ጉዳቱ ደግሞ ምንድነው? the bean size must be continually reviewed መደረግ መቻል አለባቸው። በየጊዜው ቢን ሳይዞች ቼክ መደረግ አለባቸው። consumption of the product if not stable ማለት ነው። የፕሮዳክቱ ኮንሰምፕሽን ስታብል ካልሆነ ቫሪ የሚያደርግ ከሆነ ከጊዜ ወደ ጊዜ it has to be continuously reviewed። ሶስተኛው ስታንዳርድ ማክሲመም ሚኒመም ሲስተም ነው። so again this resupply is based on reviewing all stock levels at the end of each review period. In a standard system ordering or issuing new stock is based on the minimum stock level and the review period። ሁለቱ ላይ አንደኛ ሪቪው ፔሪድ ላይ ቤዝድ ይሆናል፣ ሁለተኛው ደግሞ ሚኒመም ስቶክ ሌቭል ላይ ቤዝድ ይሆናል ማለት ነው። እኔ እንደ ግል ግን ይሄኛው እኮ አሪፍ ይመስላል አይሮን። ምክንያቱም ልክ at the end of each review ልክ ስቶክ ሌቭላችንን ቼክ አድርገን ልክ ትንሽ ፕሮዳክት ማለት በጣም ብዙ ፕሮዳክት ለሚያስፈልገን ብቻ ነው የምናዘው መርጠን ማለት ነው። ምን ያስወግድልናል? ሚኒመም ስቶኮች ወይም ትንሽ ፕሮዳክቶችን ኦርደር እንዳናደርግ ያደርግልናል ማለት ነው። ለምሳሌ አንድ ካርቶን ፓራስታሞል ብቻ ከጎደለ ከማክሲመም እኔ መያዝ ከምችለው ከተፈቀደልኝ አንድ ካርቶን ብቻ ከሆነ የጎደለው አንድ ካርቶን ኦርደር ከማደርግ 8ቱን እስክጠቀም ጠብቄ 9ኙን ካርቶን አንድ ላይ ባዝ ይሻላል 10 እንዲደርስልኝ ማለት ነው። so again this is advantageous ነው ማለት ነው። ስቶር ኪፐር must know the minimum, the maximum and the review period ሶስቱንም ማወቅ መቻል አለበት። the stock status must be assessed at the end of each review period። stock status assessed መደረግ አለበት ኢንድ እንትኑ ማለት ነው። ቼክ በሚደረግበት በሪቪው ፔሪዱ በየመጨረሻው ቼክ መደረግ መቻል አለበት። አድቫንቴጁ ምንድነው? it eliminates small orders አንደኛ፣ ሁለት avoids the need to assess stock status continuously stock statusን አሰስ እንዳናደርግ ያደርገናል። reduce the number of calculations, transportation can be scheduled for specific times። so ምንድነው እሱ ጉዳቱ? higher minimum stock level እና more training for the stock keeper
ሜቢ ሪኳየርድ ልክ አሁን ኮንቲኒየስ ላይ ያን ያክል አድቫንቴጁ እንደው ምንድነው እሱ ያን ያክል ትሬንድ ማድረግ አይጠበቅባቸውም፣ ፕራክቲስ ማድረግ አይጠበቅባቸውም ስቶር ኪፐሮቹ። እዚህ ጋር ግን ስታንዳርድ ላይ ፕራክቲስ ማድረግና ትሬን ማድረግ አለባቸው ስቶር ኪፐሮቹ ማለት ነው። ሶ ዲስ ኦል አባውት ዲ ሚኒመም ኤንድ ማክሲመም ኢንቨንተሪ ኮንትሮል ሲስተም። ሜዲካል ስቶርስ ኤንድ ዌር ሃውስ ማኔጅመንት ምንድነው እሱ? ሜዲካል ስቶር እና ዌር ሃውስ ማኔጅመንት የምንለው አጠቃላይ ይሄ ፋርማሲቲካል ፕሮዳክታችንን which are ሴሚ ፊኒሽድ ሊሆኑ ይችላሉ፣ ፊኒሽድ ፕሮዳክቶች ሊሆኑ ይችላሉ፣ እያንዳንዱ ፋርማሲቲካል ሰብስታንሶች ሊሆኑ ይችላሉ፣ ያለቁ ያላለቁ ፕሮሰስ ላይ ያሉ ዲስትሪቢዩትድ መሆን ያለባቸው ሎካሊ ቱ ፍሮም ሴንተር ወርደው ፍሮም ኢንተርናሽናል ሰፕላየሮች ተቀበለን ሎካሊ የምናስቀምጣቸው ሊሆኑ ይችላሉ። ፍሮም ሎካል ቱ ዲስትሪክት ዲስትሪቢዩት የምናደርጋቸው ሊሆኑ ይችላሉ። እነዚህ ሁሉ ኒድ ዌር ሃውስ ያስፈልጋቸዋል። ስቶርድ መደረግ ያለባቸው መቀመጫ ጊዜያዊ መቀመጫ ቦታ ያስፈልጋቸዋል። ይሄንን ዌር ሃውስ እንለዋለን፣ ሜዲካል ስቶር ያለበትን ማለት ነው። ዌር ሃውስ ደግሞ ልክ እንደ ማንኛውም ስቶር አይደለም የሚታየው። ሶ ኢት ሃስ ቱ ቢ ማኔጅድ ኢፌክቲቭሊ ማኔጅድ መደረግ መቻል አለበት። እንዴት ነው እሱ ዌር ሃውስ ማኔጅድ የሚደረገው? ዋት ኢዝ ዘ ሮል ኦፍ ዌር ሃውስ ማኔጅመንት የሚለውን እናያለን ማለት ነው። ሶ ስቶሬጅ ኢንሹርስ ፊዚካል ኢንቴግሪቲ ኤንድ ሴፍቲ ኦፍ ፕሮዳክትስ ኤንድ ዜር ፓኬጂንግ። ስቶር መደረጋቸው ፊዚካል ኢንቴግሬሽናቸውን ይጠብቅልናል፣ አዝ ዌል አዝ ሴፍቲ ኦፍ ዘ ፕሮዳክትንም ይጠብቅልናል። ስቶር ሲደረግ ሃይሊ ሴፍ ነው ማለት ነው። ስቶሬጅ ዌር ሃውስ ኢዝ ኤ ኮሜርሻል ቢልዲንግ that is used for storage of good and has loading docks too. Unlike the regular storage unit, warehouse has forklifts and cranes for loading and unloading bulk products. So a warehouse may play one or more of the following roles. ስለዚህ ምንድናቸው the role for ዌርሃውስ ስንል እነዚህ ናቸው። ሮሉ ማለት ነው። ዌርሃውስ የመጀመሪያው ሮ ማቴሪያል ኤንድ ኮምፖነንት ዌርሃውስ ምንለው አለ። ወርኪንግ ፕሮሰስ ዌርሃውስ አለ። ፊኒሽድ ጉድ ዌርሃውስ አለ። ዲስትሪቢዩሽን ዌርሃውስ ዲስትሪቢዩሽን ሴንተር ምንለው አለ። ፉልፊልመንት ዌርሃውስ ኤንድ ፉልፊልመንት ሴንተር አለ። ሎካል ዌርሃውስ እና በቃ እነዚህ ናቸው ማለት ነው። እነዚህ ናቸው ሮልስ ኦፍ ዌርሃውስ የሚባሉት ማለት ነው። ሶ the first the raw material and component warehouse ምንለው ምንድነው እሱ? ኤግዛማችን ላይ ነበር፣ እነዚህ ምርጫ ላይ ነበሩ በብዛት። it holds raw materials at or near the point of manufacturing or assembly process። ስለዚህ ማኒፋክቸሪ ካምፓኒው አካባቢ ያለ ማለት ነው። ይሄኛው ሮ ማቴሪያል ለዛ ለአቅራቢ ወይም ማኒፋክቸር ለሚያደርገው ማኒፋክቸረር ሮ ማቴሪያልን ኢዚሊ ፕሮቫይድ ለማድረግ እንዲቀለው ሮ ማቴሪያሎችን ስቶር እናደርግበታለን። ይሄኛው ሮ ማቴሪያል ወይም ኮምፖነንት ዌርሃውስ እንለዋለን። ወርኪንግ ፕሮሰስ ዌርሃውስ ደግሞ ምንለው hold partially completed assemblies and products at various points. So a work in process warehouse holds partially completed assemblies and products at various points. ስለዚህ ፓርሻሊ ያለቁ ሙሉ በሙሉ ያላለቁ ፕሮዳክቶችን ፕሮሰስ ላይ ያሉ ሴሚ ፊኒሽድ ፕሮዳክቶችን ይዝልናል ማለት ነው ወርኪንግ ፕሮሰስ ዌርሃውስ። ፊኒሽድ ጉድ ዌርሃውስ ደግሞ የምንለው አጠቃላይ ያለቁ ማቴሪያሎችን ስቶር የምናደርግበት ቤት ነው። ምንድነው እሱ? it holds inventory used to balance and buffer the variation between production schedule and demand። በፕሮዳክሽን ስኬጁል እና በፍላጎት መካከል ያለውን ባላንስ ለማድረግ ማለት ነው። ዲስትሪቢዩሽን ዌርሃውስ and distribution center የምንለው it accumulates and consolidates products from various points of manufacture within a single firm or from several firm for combined shipment to a common customer ማለት ነው። so accumulate አድርጎ ፍሮም ቫይረስ ከተለያዩ ማኑፋክቸረሮች አኩሙሌት ኤንድ ኮንሶሊዴት ያደርግልናል ማለት ነው። ሶ አኩሙሌት ኤንድ ኮንሶሊዴት ካደረገ በኋላ ሪዲስትሪቢዩት ያደርግልናል ዲስትሪቢዩሽን ሴንተራችን። ፉልፊልመንት ዌርሃውስ ኤንድ ፉልፊልመንት ሴንተር የምንለው ኢት ሪሲቭ ፒክ ኤንድ ሺፕ ስሞል ኦርደር ፎር ኢንዲቪጁዋል ከስተመርስ ለኢንዲቪጁዋል ከስተመሮች ኢት ሪሲቭ ይቀበላል። ፒክ ኤንድ ሺፕ ስሞል ኦርደሮች ፎር ኢንዲቪጁዋል ከስተመር። ይሄንን ማነው እሱ የሚሰራለን? ፉልፊልመንት ዌርሃውስ ኤንድ ፉልፊልመንት ሴንተር እንለዋለን። ሎካል ዌርሃውስ የምንለው ዲስትሪቢዩትድ ኢን ዘ ፊልድ ኢን ኦርደር ቱ ሾርተን ትራንስፖርቴሽን ዲስታንስ ቱ ፐርሚት ራፒድ ሪስፖንስ ቱ ከስተመር ዲማንድ። ስለዚህ ለከስተመር ዲማንዱ በቅርብ ለማቅረብ ዲስትሪቢዩት ለማድረግ ሎካል ዌርሃውስ እንጠቀማለን። ሶ ዲስ ኢዝ ዘ ዲፍረንስ ቢትዊን ማኔጅድ ሜዲካል ስቶር ማኔጅመንት እና ይሄ በአሪፍ ወይ ማኔጅድ የተደረገና ያልተደረገ ማለት ነው። ኤ ላይ ያለው በአሪፍ ወይ ማኔጅድ አልተደረገም፣ ተዝረክርኳል። ቢ ላይ ያለው ደግሞ በጣም በአሪፍ ወይ ማኔጅድ ተደርጓል ማለት ነው።
ሶ ዋት አር ዚ ኦብጀክቲቭስ ኦፍ ጉድ ሜዲካል ስቶር ማኔጅመንት? ሰው ለምንድን ነው እሱ ጉድ ሜዲካል ስቶር ማኔጅመንት የሚያስፈልገው ስንል ዘ ኦብጀክቲቭ ኢዝ ቱ ጋራንቲ ኮንቲኒየስ ሰፕላይን ጋራንቲ ለማድረግ ቱ ሜንቴን ደ ኳሊቲ ኦፍ ፋርማሲካል ኳሊቲያቸውን ሜንቴን ለማድረግ ከተዝረከረኩ ኳሊቲ ስለማይኖራቸው ሚኒማይዝ ሎስስ ሶ ኤክስፓይሬሽን ኤንድ ዲቴሪዮሬሽን ዲቴሪዮሬት ሊያደርጉ ይችላሉ፣ ሊባክኑ ይችላሉ፣ ሊጎዱ ይችላሉ። በስርዓት ሶርት ካልተደረጉ ኤክስፓየር ሊያደርጉ ይችላሉ። ሶ ቱ ሚኒማይዝ ሎስስ ስሩ ቦዝ ኤክስፓይሬሽን ዲቴሪዮሬሽን ቱ ኮንትሮል ቴፍት ኤንድ ኮራፕሽንን ኮንትሮል ለማድረግ ቱ ኪፕ አኩሬት ኢንቨንቶሪ ሪኮርዶችን ኪፕ ለማድረግ አዝ ዌል አዝ ቱ ፕሮቫይድ ስቶክ ሙቭመንት ኢንፎርሜሽን ፕሮቫይድ ለማድረግ አዝ ኦብጀክቲቭ እንጠቀማቸዋለን ማለት ነው። ሶ ዋት አር ደ ኪ ስቶሬጅ አክቲቪቲስ የምንላቸው ምንድን ናቸው? ፑታዌ የምትለው ኤግዛም ላይ ወጣ ነበር በእኛ ጊዜ። ሶ ምንድን ናቸው እነዚህ ኪ ስቶሬጅ አክቲቪቲ የምንለው? ማቴሪያል ሪሲቪንግ ኤንድ ኢንከሚንግ ኢንስፔክሽን፣ ቪዥዋል ኢንስፔክሽን፣ ዳሜጅድ ወይም ኤንድ ኳንቲቲ፣ እያንዳንዱ ዳሜጅድ የተደረገ ኳንቲቲ አለ ወይስ የለም፣ የተቀበለው ፋርማሲካል ማቴሪያል ብዛቱ ኳንቲቲው ምን ያክል ነው፣ መደረግ አለባቸው። እነዚህ መደረግ ያለባቸው አክሽኖች ናቸው ማለት ነው። ስቶሬጅ ዌር ሃውስ ላይ ፑታዌ የምንለው ምንድነው? እሱ ሙቭ ፕሮዳክትስ ፍሮም አንሎዲንግ ዶክስ ቱ ዴር ዲዛይኔትድ ስቶሬጅ ኤሪያ። እያንዳንዱ ዌር ሃውሳችን ላይ እያንዳንዱ ፕሮዳክቶች መቀመጥ ያለባቸው ስቶሬጅ ኤሪያ አለ። ስለዚህ ፍሮም አንሎዲንግ ዶክ ቱ ዴር ዲዛይኔትድ ስቶሬጅ ኤሪያ ከወሰድን ፑታዌ እንለዋለን ማለት ነው። ሶ ኮሬክትሊ ሪከርድ ኦን ዘ ስቶክ ኪፒንግ ሪከርድስ ፑትድ አዌይ። እነዚህ ፑት አዌይ ያደረግናቸውን ደግሞ ኮሬክትሊ ሪከርድ ማድረግ መቻል አለብን ስቶክ ኪፒንግ ሪከርዳችን ላይ። ሶ ፒኪንግ ኤንድ ፓኪንግ ደግሞ የምንለው ፕሮዳክትስ መስት ቢ ሎኬትድ ፑል ፍሮም ኢንቨንቶሪ ኤንድ ፕሪፔር ፎር ሺፕመንት ሌብል ኮሬክትሊ ኤኒ ኒው ፓኪንግ ኦር ሪፓኪንግ። አዲስ ፓክ የተደረገውን ሌብል መደረግ አለበት፣ ቼክ መደረግ አለበት። ሪፓክ መደረግ ካለበት ኢት ሃዝ ቱ ቢ ሪፓክድ። ሺፒንግ ኢዝ ቼኪንግ ዘ ሊስት ኦፍ ፕሮዳክትስ ኤንድ ዜር ኳንቲቲስ። ሺፒንግ የምንለው ደግሞ የእያንዳንዱ ሊስት ኦፍ ፕሮዳክት ቼክ መደረግ አለበት አዝ ዌል አዝ ዜር ኳንቲቲስ አፕሮፕሪየት ቤከን። ጉድ ስቶሬጅ ፕራክቲስ የምንለው ምንድነው? እሱ ስቴሪክ ኮንዲሽን ቤዝድ ኦን ቴምፕሬቸር ነው። ሶ ኢንፎርሜሽን ዳይሬክትሊ ፍሮም ዘ ማኑፋክቸር የሚያደርግልን ወይም አምራች ካምፓኒው ያመረተውን እያንዳንዱን ፕሮዳክት ስቶር ስናደርግ በዚህ ቴምፕሬቸር ስቶር አድርጎ ብሎ ኦርደር ያደርጋል፣ ኢሹ ያደርጋል። ሶ ኢሹ ባደረገው በዛ ኦርደር ነው እያንዳንዱ ፋርማሲካል ፕሮዳክቶች ስቶር መደረግ ያለባቸው። ለምሳሌ እኔ ዲፕ ፍሪዝ ከሆነ በኔጌቲቭ 15 እና በ25 ዲግሪ ሴልሺየስ መካከል ነው መሆን ያለበት። ኢን ሪፍሪጀሬተር ወይም ኮልድ ከሆነ በ2 እና በ8 ዲግሪ ሴልሺየስ መካከል ነው መሆን ያለበት። ኩል ቴምፕሬቸር ኢን 8 to 15 ዲግሪ ሴልሺየስ ኤንድ አት ሩም ቴምፕሬቸር ቢትዊን 15 and 25 ዲግሪ ሴልሺየስ ነው መቀመጥ ያለበት። ክሊን and disinfect store room regularly. You have to clean and disinfect store room በየጊዜው ማጽዳት መቻል አለብን። as well as disinfect ማድረግ መቻል አለብን። ስቴራላይዝ መደረግ ስላለባቸው ምክንያቱም those are products that can save or harm health of individuals, so they has to be free from any types of bacteria and free from any types of infection ማለት ነው። so rodents and insects avoid food and drink. A source supply in a dry well lit well ventilated store room out of direct sunlight and extreme heat. ይሄ ምንድነው? እሱ ፕሮዳክታችንን ስናስቀምጥ ዳይሬክትሊ የፀሐይ ጨረር ሊነካው አይገባም አንደኛ። ሁለተኛ ደግሞ በጣም ሂት ያለበት ቦታ ሊቀመጥ አይገባም። ይሄንን ቼክ መደረግ መቻል አለበት። ለምሳሌ ኢንሱሊን ወይም ኦክሲቶሲንን በጣም ጨረር ያለበት ወይም ሂት ቦታ ስቶር በናደርገው ጭራሽ ዳሜጅድ ነው የሚሆነው። ምክንያቱም ኦል ዶስ ኦክሲቶሲን ወይም ኢንሱሊኑ ኢትስ ሜድ አፕ ኦፍ ፕሮቲን ደግሞ ሃይ ቴምፕሬቸር ላይ ዲግሬድድ ይሆናል። ሶ ዲግሬድድ የሆነውን ኢንሱሊን አምጥቼ እኔ ለዲያቤቲክ ፔሸንት ኢንጀክት ባደርገው ምንም ሊሰራልኝ አይችልም ማለት ነው። ሶ ስቶር ስናደርግ አት ዴር ኦፕቲመም ቴምፕሬቸር እና አት ዴር ስቶሬጅ ቴምፕሬቸር ነው ስቶር መደረግ ያለባቸው ማለት ነው። ስቶሬጅ ጋይድላይንስ የሚባሉት ምንድናቸው? ስቶር ስናደርግ ፋርማሲካል ማቴሪያሎችን የራሱ የሆነ ጋይድላይን አለው። ምንድናቸው እነዚህ ጋይድላይኖች? ሴኪዩር ስቶር ሩም ፍሮም ዋተር ፔኔትሬሽን፣ ምንም አይነት ዋተር እንዳይገባ ሴኪዩር መደረግ መቻል አለበት። ሪፔር ሊኪድ ፎች ካሉ ውሃ የሚያስገቡ they have to be repaired. use dehumidifiers፣ እዚህ ሂዩሚዲቲ ካለ እሱን ዲሂዩሚዲፋይ የሚያደርግ ዲሂዩሚዲፋየሮች መጠቀም መቻል አለብን። if there is water ካለ ማለት ነው። stack supplies of the floor or on pallets. the second storage guideline የመጀመሪያው ውሃ እንዳይገባ ዋተር ፔኔትሬሽንን ኢንሂቢት አድርጉ ነው ጋይድላይን። ሁለተኛው ስቶር ኮንዶምስ ኤንድ አዘር ላቴክስ ፕሮዳክቶች፣ ኮንዶሞች እና ሌሎች ላቴክስ ፕሮዳክቶች they have to be kept away from electric motors and fluorescent. they have to be kept away from those. if
they are prone to fluorescent ላይት ካጋጠማቸው ዲግሬድ ሊሆኑ ይችላሉ ወይም ሊበላሹ ይችላሉ። ኢንቴግሪቲ ፊዚካል ኢንቴግሪቲ as well as ኬሚካል ኢንቴግሪቲያቸው ሊያጡ ይችላሉ ማለት ነው። the third guideline in storage guideline is to ensure fire safety equipment is available. fire safety in case fire ከተነሳ fire safety availability ቼክ መደረግ መቻል አለበት። ፐርሰናል ይሄን ፋየር ሴፍቲ ደግሞ ኦፕሬት የሚያደርግልን ፐርሰናል መኖር መቻሉን ቼክ መደረግ አለበት ዌር ሃውሳችን ላይ ማለት ነው፣ መጠቀም የሚችል ማለት ነው። ስትሪክትሊ ፕሮሂቢት ስሞኪንግ ጭራሽ ስትሪክትሊ ፕሮሂቢት መደረግ አለበት ስቶራችን ላይ። ቼክ ስሞክ ዲቴክተሮች ከ2 እስከ 3 መንዝ ቼክ መደረግ አለባቸው። ምክንያቱም ስቶክ they might have ባድ ኢንፍሉዌንስ ማለት ነው፣ መጥፎ እንትን ሊኖራቸው ይችላል ከስቶሮቹ ጋር ማለት ነው፣ ከስቶር ማቴሪያሎቹ ጋር። ሶ ዚስ ኢዝ ፋየር ኤክስቲንጉሸር ነው። ይሄኛው ፋየር ኤክስቲንጉሸር ፓስ በሚል ፕሮሲጀር ነው የምንጠቀመው። ፒ ስታንድስ ፎር ፑል ኤክስቲንጉሸር ሴፍቲ ፒን ያለው እሱም ፑል እናደርጋለን። ዜን ኤክስቲንጉሸሩን አት ዘ ሶርስ ኦፍ ፍሌም እሳቱ የተነሳበት ቦታ እንትን እናደርጋለን፣ ኤም እናደርገዋለን። ከዛ ስኪዩዝ እናደርገዋለን። ልክ ጭምቅ ስናደርገው እንትን ይወጣል እንትኑ ከውስጡ ማለት ነው። ከዛ እሱ ደግሞ ያጠፋዋል ማለት ነው። ሶ አንቲል ስዊፕ ዘ ሶርስ ኦፍ ዘ ፍሌም አንቲል ዘ ኤክስቲንጉሸር runs away. This is how to use a procedure to use the fire extinguisher safety ማለት ነው። So the other guideline in storage guideline issue is to maintain the cold storage including a cold chain for communities that require it. በጣም ቀዝቃዛ ኢንቫይሮንመንት ወይም ቴምፕሬቸር ለሚፈልጉ ማቴሪያሎች ቀዝቃዛ ኢንቫይሮንመንት ላይ ስቶር ማድረግ ላይክ ኢንሱሊን ኦክሲቶሲን ቫክሲኖች they has to be kept in storage which is cooled or cold chain. ሪፍሪጅሬተር ላይ ወይም ደግሞ ኮልድ ቦክስስ ኦር ኢንሱሌትድ ኩለር መጠቀም መቻል አለበት። ኪፕ ናርኮቲክስ ኤንድ አዘር ኮንትሮል ሰብስታንስ ኢን ሎክድ ፕሌስ። ናርኮቲኮች እና ሌሎች ስቲሙላንት ወይም እነዚህ ኮንትሮል ሰብስታንሶች ኢን ሎክድ ፕሌስ የሆነ ሰው ብቻ ነው አክሰስ ሊያደርጋቸው የሚገባው ማለት ነው። በተለይ ፋርማሲስቶች ብቻ ናቸው አክሰስ ሊያደርጓቸው የሚገባው፣ ምክንያቱም ፎር ሃይሊ አቢዩዚቭ ፐርፐዝነት ስለሚጠቀሟቸው። ሜንሊ አሁን ለምሳሌ ኮዴን ምናምን ነገር በተለይ አሁን ናይጄሪያ ውስጥ ኮዴን በጣም ባንድ ሆኗል። ሙሉ የናይጄሪያ ሀገር ሙሉ ኮዴን እንዲቃጠል ተደርጓል። ሃይሊ አቢዩዚቭ ሆኖ ማለት ነው ፖፑሌሽኑ። ሶ እንደዚህ አይነት ኬዞች አሉ። እኛ ሀገርም ውስጥ አሁን ትራማዶልን አንቲፔን የምንጠቀመው ትራማዶል ሃይሊ ሰዎች አቢዩዝ እያደረጉት ነው እና ኦቲሲ ድረግ ነበረ ኦቨር ዘ ካውንተር ኦፖይድ አለው በውስጡ እና አዲክሽን ኮዝ ያደርጋል። ማይነር ቢሆንም አዲክሽን ኮዝ ያደርጋል እና አሁን ላይ ግን ባንድ ተደርጓል። ለምሳሌ ያለ ፕሪስክሪፕሽን አሁን ላይ ትራማዶል ሄደን ከማንኛውም ፋርማሲካል ሾፕ መግዛት አንችልም። ሶ ኢን ኬዝ ኦፍ ዚስ እነዚህ ናርኮቲክስ ና ስቲሙላንት ወይም ኮንትሮልድ ሰብስታንሶች they has to be in a locked place ማለት ነው። so this is one of the guidelines of storage is so dangerous when misused የሆኑ ሎክድ መደረግ አለባቸው ስንጠቀማቸው dangerous ሊሆኑ። ሶልም ፎር ሴል እነዚህ ብላክ ማርኬት ላይ የሚሰረቁ ድረጎች ሊሚት አክሰስ ቱ ዘ ስቶር ሃውስ ትራክ the movement of products and physical inventories ስቶክ ካርቶንስ at least 10 ሴንቲሜትር ኦፍ the floor። ይሄኛው ምንድነው እሱ ከመሬት ከፍታ 10 ሴንቲሜትር ከፍ ማለት አለበት ስናስቀምጠው ካርቶናችንን፣ ከዋሉ ደግሞ 30 ሴንቲሜትር ማራቅ አለበት። አጌን ከፍታው ሲደረደር ከፍታው ከ2.5 ሜትር መብለጥ የለበትም። ፕሮሞት ኤር ሰርኩሌሽን ፋሲሊቴት ሙቭመንት ኦፍ ስቶክ ኤንድ ስቶክድ ፓሌት ትራኪንግ ሸልቭስ። the other guideline is to store medical supplies away from insecticides, chemicals, old files, office supplies and other materials. arrange carton so that arrows point up. ካርቶናችንን ስናስቀምጥ አሮዎቹ they should point up and we have to ensure the visibility of labels, expired dates and manufacturing dates. store supply in a manner accessible for FIFO. store ስናደርግ in a manner which is accessible to FIFO first expiry first out። በዛ ማነር ነው ስቶር መደረግ ያለበት። first expiry first አውት ምንለው ምንድነው እሱ ፈርስት ኤክስፓየርድ የሚያድጉ ድረጎች መጀመሪያ ነው መውጣት ያለባቸው የሚለውን ኮንሰፕት ሲይዝ፣ ፊፎ ምንለው ደግሞ ፈርስት ኢንትሪ ፈርስት አውት ሁለት አት ዘ ሴም ታይም ኤክስፓየር የሚያደርጉ ድረጎች ቢኖሩን መጀመሪያ የምናወጣው መጀመሪያ የገባውን ነው ማለት ነው። እሱ ደግሞ ፈርስት ኢን ፈርስት አውት እንለዋለን። ኤፍአይ ኤፍኦ ማለት ነው። ሴፓሬት ኤንድ ዲስፖዝ ማኔጅድ ዳሜጅድ ኦር ኤክስፓየርድ ፕሮዳክትስ ኢሚዲየትሊ ሴኩሪቲ those are storage guidelines ከላይ ያየናቸው ማለት ነው። ሶ ሜዲሲን ዌስት ማኔጅመንት የምንለው ምንድነው እሱ አንዳንድ ሜዲሲኖች ኤክስፓየር ያደርጋሉ ሳይሸጡና ኤክስፓየር ካደረጉ ዲቶሪሬት ካደረጉ ወይም ደግሞ
ከገበያ እንዲወጡ የሚፈልጉ ድረጎች ማኔጅድ ይደረጋሉ። ኤክስፓየር እንትና ዌስታቸው ማለት ነው። እንዴት ነው እሱ ማኔጅድ የሚደረጉት ስንል ሜዲሲን ዌስት ኢንኮምፓስስ ሜዲሲን ዊዝ ካውንተርፌት ሰብስታንዳርድ ኦር አደልትሬትድ ይሄ ከባዕድ ነገር ጋር የተቀላቀሉ ድረጎች ሊሆኑ ይችላሉ። ወይም ደግሞ አት ስታንዳርድ ፋርማኮፒያ የሚያስቀምጥልን ለእያንዳንዱ ፋርማሲቲካል ፕሮዳክት ወይ ብሪቲሽ ወይ ዩኤስ ዩናይትድ ስቴትስ ፋርማኮፒያ አለ። ከዛ ከተቀመጠለት ፋርማኮፒያ በታች ከሆነ የምንጠቀመው ስታንዳርዱ ከዛ በታች በሆነ ስታንዳርድ ከሆነ የሚሰራው ታስቱ ቢ ዌስትድ ወይም ታስቱ ቢ ሪሙቭድ መደረግ መቻል አለበት ከገበያ ማለት ነው። ኤክስፓየርድ የሆኑ አንዩዝድ ስፒልት ኤንድ ኮንታሚኔትድ ፕሮዳክቶች ኢምፕሮፐርሊ ሲልድ ወይም ሌብልድ ወይም ስቶርድ ኢምፕሮፐርሊ ኢንሱሊኑን ቅድም እንዳልነው አትኮልድ ኢንቫይሮንመንት ስቶር ማናደርገው ከሆነ ወር ላይ ኤክስፓየርድ ያደርጋል በአንድ ወር ውስጥ ማለት ነው። በስርዓት ካልታሸገም it has to be wasted prohibited ወይም unauthorized ይሄ unauthorized የሆኑ ፍቃድ ያልተሰጣቸው ማለት ነው። አውቶራይዝድ ያልሆኑ ፕሮዳክቶችም they has to be wasted ሶ እነዚህን እንዳለ የሚይዝልን ነው ማለት ነው። ዌስቴጅ ማኔጅመንቱ እነዚህ ዌስት ነው የሚያደርግልን ኤክስፓየር ያደረጉ የማያስፈልጉ ከስታንዳርዱ በታች የተሰሩ ድረጎችን ማለት ነው። ሜዲሲንስ which are unfit for use shall not be stored for maximum of 6 months እነዚህን ከላይ የተጠቀሱትን እያንዳንዶቹ ሜዲሲኖች ከ6 መንዝ በላይ መያዝ ያስቀጣል ማለት ነው። ስለዚህ ማክሲመም ፔሪዳችን ከ6 መንዝ በላይ ልንይዘው አይገባም። ከ6 መንዝ በኋላ they has to be በ6 መንዝ ውስጥ they has to be wasted to request for approval of disposal of medicine accompanied with lists of products to be disposed clearly stating trade name, strengths, dosage form, pack size, quantity, lot number, expiry date, manufacturer, product price, country of origin, supplier እነዚህ ሁሉ ክሊርሊ ስቴት መደረግ መቻል አለባቸው ቢፎር ሪኩዌስቲንግ ፎር አፕሮቫል ማለት ነው። አፕሩቫል ኦፍ ዲስፖዛል ዌስትድ ከመደረጋቸው በፊት እነዚህ መጠቀስ መቻል አለባቸው። ዌስት ስለምናደርጋቸው ስለ እያንዳንዱ ድረጎች ማለት ነው። ስፔሻሊ ፔሳይዝ ሻል ቢ ጊቨን ቱ ሰግሪጌት ኤንድ ስቶር ኮንትሮል ድረግስ አንቲኒዮፕላስቲክ ኤንድ ራዲዮፋርማሲቲካልስ ግን ምንድነው እሱ ሌሎች ለየት የሚሉ ድረጎች ደግሞ አሉ። እነዚህ አንቲኒዮፕላስቲክ ኮንትሮል ድረግ እና ራዲዮፋርማሲቲክ ከሆኑ ስፔሻል የሆነ ኮንሲደሬሽን ያስፈልጋቸዋል። ምክንያቱም ራዲዮ ፋርማሲቲካሎችን ስናስወግዳቸው ትንሽ መጥፎ ነገር ሊፈጠር ስለሚችል ማለት ነው። እነዚህ ስፔሻል ኮንሲደሬሽን ያስፈልጋቸዋል። ሶ እስካሁን ያየነው ኢዝ ኦል አባውት ኢንቬንቶሪ ማኔጅመንት ማለት ነው። ዲስ ኢዝ ፓርት 4 ቪዲዮ። ፓርት 5 ላይ ደግሞ ስለ ዲስትሪቢዩሽን ኤንድ ትራንስፖርቴሽን እናያለን ማለት ነው። እነዚህ ዌርሃውሳችን ውስጥ ያሉት ፋርማሲቲካል ማቴሪያሎች ፊኒሽድ፣ ሴሚ ፊኒሽድ ፕሮዳክቶች፣ ፕሮሰስድ ኦር ኢንፕሮሰስድ የሆኑ እነዚህ ስቶር የተደረጉት ፕሮዳክቶች እንዴት ነው እሱ ዲስትሪቢዩትድ መደረግ ያለባቸው ስናዝ ወይም ስንቀበል which is ኦርደር ስናደርግ ወይም ኢሹ ስናደርግ ፕሮዳክቶችን በምን ወይ ነው ትራንስፖርትድ ሆነው እኛ ጋር የሚመጡትና ከኛ ለዲስፖዛል ስንልካቸው በምን ወይ ነው ትራንስፖርትድ የሚሆኑት እንዴት ነው እሱ ዲስትሪቢዩትድ የሚሆኑት የሚለውን ደግሞ at next part 5 እናያለን። Thanks for listening. Don't forget to subscribe and share.